ወንጌል በሁሉ ዘንድ እንዲደርስ እርሶ ምን አድርገው ያውቃሉ? በዚህ ሰዓት ብዙ ወጣቶች በተለያዩ ሁኔታዎች እያሳለፉ ይገኛሉ። እኔ ግን ወንጌልን ለመስበክ ተነስቻለሁ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 23 ላይ ሲናገር በወንጌል ያለውን በረከት እካፈል ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። ወንጌል እግዚአብሔር ሰዎችን ከዘላለም ጥፋት ለማዳን ያዘጋጀው መንገድ ነው። ይህንን የማዳን መንገድ እንዲያውቁና እንዲድኑ ልንነግራቸው ይገባል። ከእግዚአብሔር በተቀበልኩት ራእይ መሰረት ያለፉት ሁለት ወራቶች ወንጌልን ይዤ በአደባባይ ላይ እግዚአብሔር ከኔ ጋር ባሰለፋቸው አገልጋዮች ጭምር አብረን እያገለገልን እንገኛለን። ይህንን የማዳንን መንገድ እንዲያውቁና እንዲድኑ ልንነግራቸው ይገባል። ጳውሎስ አይሁድን ለመድረስ እንደ አይሁድ ሆኖ፣ ከሕግ በታች ያሉትን ለመድረስ ከሕግ በታች ሆኖ፣ ሕግ የሌላቸውን ለመድረስ ሕግ እንደሌላቸው ሆኖና ደካሞችን ለመድረስ እንደ ደካማ ሆኖ ወንጌልን ለማድረስ ተጉዟል። እኛም ደግሞ በዚህ አሁን ባለንበት ዘመን ወንጌልን ለማድረስ ባለን አቅምና ባለን ሁሉ እየተጠቀምን እየሰራን እንገኛለን። ያለፉትን ወራቶች ከሰባት ጊዜ በላይ በተለያዩ የአዲስ አበባ አካባቢዎች የወንጌል ስርጭቶች፣ የአደባባይ ወንጌል ስርጭቶች እየተካሄዱ ነበረ። ስናደርጋቸው የነበረውን የወንጌል ስርጭቶች እግዚአብሔር አምላክ በረዳን መጠን እጃችን ላይም በነበረው እንዲሁም ደግሞ አንዳንድ ቀን የሆኑ ሰዎች በረዱን መሰረት ነበረ ስናደርግ የነበረው። በእያንዳንዱ የወንጌል ስርጭት የጀማ ስብከት ስለሆነ ለመኪና፣ ለስፒከር፣ ለጄኔሬተር፣ ለአገልጋዮች የምሳና የውሃን ጨምሮ ከ5000 ብር ያላነሰ ወጪ በእያንዳንዱ ፕሮግራም እያወጣን ልንሰራ ችለናል። አሁን ባለው ሁኔታ እናንተን ለመጠየቅ የሚያስገድድ ሁኔታ ላይ ስላለን ነው ወደ እናንተ የመጣሁት። ዛሬ በፊታችሁ የቀረብኩበት ምክንያት ቤተ ክርስቲያናችን እውነተኛው ብርሃን ዓለም አቀፍ ቤተ ክርስቲያን መጋቢ ፓስተር ባደግ በተቀበለው ራእይ መሰረት የሚቀጥሉ 6 ወራትን አዲስ አበባና በአዲስ አበባ ዙሪያ በመላው አዲስ አበባ ዙሪያ የአደባባይ ወንጌል ስርጭቶችን ልንሰራ ተነስተናል። በሳምንት ለ2 ቀን፣ በወር ለ8 ቀን፣ በሚቀጥሉ 6 ወራት ለ48 ጊዜ በአጠቃላይ ከ480,000 እስከ 500,000 ህዝብ ወንጌል ይሰማል ብለን እናምናለን። ስለዚህም ይህንን የምትሰሙኝ የወንጌል ልብ ያላችሁ የወንጌል ማህበርተኛ የምትሆኑ አብራችሁን ይህንን ሸክም የምትሸከሙ ቅዱሳን ከስር ባሉ ስልክ ቁጥሮች እንድትደውሉልን እንዲሁም ደግሞ እንድትጽፉልን በጌታ ፍቅር እጠይቃለሁ። 48 ሰዎች እያንዳንዳቸው 5,000 ብር የሚሰጡ ካገኘን ያለምንም ተግዳሮት የሚቀጥሉ 6 ወራትን ወንጌልን እንሰራለን ማለት ነው። ይህ ስራ የኔ እንደሆነ ስለተረዳሁኝ ልሰራ ተነስቻለሁ። እርሶስ አብረውኝ አይሰሩም? እርሶስ አብሮ አይሰሩም? እርሶስ አብረውኝ አይሰሩም? እርሶስ አብሮኝ አይሰሩም? እርሶስ አብሮኝ አይሰሩም? እርሶስ አብሮኝ አይሰሩም?